بسم الله وولد ومنفس قدوس أحد أملاك آمين بسم الله وولد ومنفس قدوس أحد أملاك آمين بسم الله وولد ومنفس قدوس أحد أملاك آمين سلام تينا استلين ملاو يتوب يا حزب بتاليم دقمو اهت وندم ناتا باتو چه يا أرتوركس من تكتاوش انديت ناتشوف كبريس فالا مدنالم من يبتام دانانين سمي يوناسي بالال بكريستنا سمي دقمو ولد ليبانوس እና የምኖረው በቻይና ሀገር ውስጥ ነው እና በጣም በጣም የሚያሳዝን ጊዜ ላይ ነው ያለነው እኔም ደግሞ እንደ አንድ ኦርቶዶክስ እምነት ተከታይ በቅድስት በባለሎታ በቅድስት ቤተክርስቲያንና በምእመኑ ላይ እየደረሰ ያለውን ግፍ በማየት ዝም አልልም ብዬ ነው እዚህ የመጣሁትኝ እና ደግሞ እኛ ምንም እንኳን በትምህርት በስራ በልዩ ልዩ ምክንያቶች ከኢትዮጵያ ውጭ ከሀገራችን ውጭ ብንሆንም በሁለት ነገሮች ግን ድረድራ እናቀ በሃይማኖታችንና በሀገራችን ስለሆነም እንደ አንድ የኦርቶዶክስ እምነት ተከታይነቴ እኔም ከአባቶቼ ጎን እቆማለሁ አባቶቼ የሚሉኝን እፈጽማለሁ ለማለት ነው ዚየመጣውስኝ እና ደግሞ በተለይ በተለይ በዚህ አጋጣሚ አንድ መልእክት ማስተላለፍ የምፈልገው ከሀገር ውጭ የምንኖር ሰዎች እህት ወንድሞቼ በተለይ እጃችን ላይ ያለውን ቴክኖሎጂ ስልክም ሆነ ኮምፒውተር ለጥሩ ነገር እንጠቀምበት ድምጽ እንሆናቸው ለቅድስት ቤተክርስቲያንና ለወገኖቻችን ድምጽ እንሆናቸው ለማለት በማለት ጥሬን አስተላልፋለሁ ቅድስት ድንግል ማርያም ታማልደን ጌታችን መድኃኒታችን ኢየሱስ ክርስቶስ ይብቃችሁ ይበለን አንድ ሲኖዶስ አንድ ፓትርያርክ አንዲት ቅድስት ቤተክርስቲያን